ሰላም የቻናሌ ቤተሰቦች ለዛሬ በአዲስ ቪዲዮ መጥቻለሁ። እንደምትወዱ ተስፋ አደርጋለሁ። እንደምታዩት ጨጨብሳ እንዴት እንደሚሰራ እና ደግሞ እኔ በራሴ መንገድ እንደምሰራው አሳያችኋለሁ። በተጨማሪም እንደምታዩት መኮረኒን እንዴት በወተት አድርገን እንደምንሰራው አሳያችኋለሁ ማለት ነው። እስከመጨረሻው እንድትከታተሉኝ እየጋበዝኩኝ ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ እና ሼር እንድታደርጉኝ ጋብዛለሁ። ቀጥታ ወደ ፕሮግራሙ እንተላለፋለን። ተመልካቾቼ ተመልሰን ተገናኝተናል። እንግዲህ መጀመሪያ የምንሰራው ጨጨብሳ ነው። ጨጨብሳውንም እንግዲህ የምሰራላችሁ በዳቦ ዱቄት ነው። እንደምታዩት አንድ ሁለት ኩባያ የዳቦ ዱቄት አድርጌያለሁ ወይም ፍርኖ ዱቄት። ውሃ እያረኩኝ በዚህ መልኩ እያቀጠንኩኝ አቦከዋለሁ። ልክ እንዲቀጠን ካለ በኋላ መጥበሻችንን አግለን ዘይት በማድረግ ቂጣውን እንጋግረዋለን። ቂጣውን እንደምታዩት ውሃውን ቀጠን አድርጌ ነው ያወካሁት። ስለዚህ እንዲህ በቀላሉ መጋገር ትችላላችሁ። ቂጣውን በዚህ መልኩ መጋገር እንጀምራለን ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ እና ሼር እንድታደርጉኝ እየጠየቅኩኝ ለምታበረታቱኝ ኮሜንት እና ሼር እያደረጋችሁ ለምትደግፉኝ በጣም ከልብ አመሰግናለሁ። ቂጣውን በዚህ መልኩ ጋግረን ከጨረስን በኋላ አነሳ አድርገን በዚህ መልኩ እየቆራረጥን በእቃ እናደርገዋለን ማለት ነው። እኔ በዚህ መልኩ የቆራረጥኩትን አዘጋጅቼዋለሁ። ከዛ በኋላ ቂጣውን የምናዋሃድበት ቂቤ እና 2 ማንኪያ በርበሬ ነው ያደረኩት። ጨውም ትንሽ አድርጌያለሁ። እሱን በደንብ ሚክስ ካደረግን በኋላ ቂጣው ላይ የተቆረሰው ቂጣው ላይ በዚህ መልኩ እናፈሳለን። ብዙዎቻችን እናውቃለን ጨጨብሳ እንዴት እንደሚሰራ። የራሴ መንገድ ላሳያችሁ ብዬ ነው። ይህንን የተዋሃደውን ቅቤና በርበሬ በዚህ መልኩ ቂጣው ላይ እናዋህደዋለን። እጃችንን ታጥበን በደንብ እንዲህ በደንብ ካዋሃድ ነው በኋላ ከለሩ ይህን ይመስላል። እንደምታዩት ቆንጆ ነው። በደንብ ተደርጎ ነው የተዋሃደው። ይህን ካረኩኝ በኋላ ሁለተኛው ማረገው እንደምታዩት መጥበሻ ላይ ዘይት አረግና ትንሽ ነጭ ሽንኩርት አረግና ነጭ ሽንኩርቱን ብራውን እስኪሆን ድረስ ጠብሰዋለሁ። ሽታው ቆንጆ ሆኖ ሲበስል ወይም ደግሞ ብራውን ሲሆን ያዘጋጀነውን ጨጨብሳ ወደ መጥበሻው እናረጋዋለን። ይህንን አሰራር ወድጄው ነው የሰራሁት። በጣም ቴስቱን ቆንጆ አድርጎታልና እናንተም እንድትሞክሩት ነው ዛሬ ይዤላችሁ የመጣሁት ማለት ነው። ከዚህ በፊት ጨጨብሳ እንዴት እንደሚሰራ በሌላ ቪዲዮ ሰርቼዋለሁ። ይህንን ግን በነጭ ሽንኩርት በዚህ መልኩ አርጌ ሰርቼው በጣም ስለጣፈጠኝና እናንተም እንድትሞክሩት ስለፈለግኩ ነው። ይህን ይመስላል። በጣም እንደምትወዱት ተስፋ አደርጋለሁ። ለአዲስ መሆናችሁ ላይክ፣ ሰብስክራይብ እና ካሜንት እንድታደርጉልኝ እጠይቃለሁ። እንዲህ ካደረግን በኋላ ዮገርት እናደርጋለን ወይም እርጎ እናደርጋለን ማለት ነው። ከአናቱ ቴስቱን ቆንጆ ያደርግልናል። እንደምታዩት ስታዩት በጣም ነው የሚያምረው። ስትቀምሱት ደግሞ በእርግጠኝነት ትወዱታላችሁ። እንዳልኳችሁ ነጭ ሽንኩርቱ የተጠበሰ ስለሆነ ቴስቱን በጣም ቆንጆ ነው የሚያደርገው። በምታዩት መልኩ አዘጋጅተናል። እንግዲህ ጨጨብሳ ብዙ ጊዜ ለቁርስ ነው። ስለዚህ ሻያችንን እናፈላና በሳይድ ሻያችንን እንቀዳለን። ከዛ በኋላ እንግዲህ እንቀምሳለን ማለት ነው። እንደምታዩት ቆንጆ ሆኖ ነው የተዘጋጀው። በጣም ነው የሚያምረው። ቴስቱ ደግሞ ዋው ነው የሚያስብለው። በእርግጠኝነት ትወዱታላችሁ። እንጆ እንደምታረጉት ተስፋ አደርጋለሁ። አሁን ወደ ሁለተኛው ምግብ እንሄዳለን። ሁለተኛው ምግብ እንደምታዩት ማካሮኒ ነው። የማካሮኒውን አሰራር ማሳያችሁ በስፒናችና በወተት አድርጌን የሰራሁት። መጀመሪያ በምንፈልገው መጠን ማካሮኒያችንን መጥነን እንቀቅላለን። ከቀቀለን በኋላ መጥበሻችንን እናዘጋጅና ኦሊቭ ኦይል እናደርጋለን። ከዛ ትንሽ ጋል ካለ በኋላ ነጭ ሽንኩርት ደቀቅ ያለ እኔ 3 ፍሬ ነጭ ሽንኩርት ነው የተጠቀምኩት። ደቀቅ አድርጌ ከትፌ ከዛ አንድ ግማሽ ቀይ ሽንኩርት ነጭ ሽንኩርቱ ከበሰለ በኋላ ቀይ ሽንኩርቱን ግማሽ ወይ ሩብ የምታክል
ነጭ ቀይ ሽንኩርት እናደርጋለን ማለት ነው እዚህ ላይ። ይሄ ምንድነው የሚያደርገው እንሰራውን በደንብ አድርጎ ዘይቱ የነጭ ሽንኩርቱን ፍሌቨር እንዲይዝ ያደርገዋልና እንደምታዩት ቀይ ሽንኩርቱን በኋላ ነው ማረጋው። እሱ እንዲካዋሃደን በኋላ ቲማቲም ትናንሽ ቲማቲሞች አሉ። በአማርኛ ምን እንደሚባል አላውቅም። እነሱን ቲማቲም ነው የምጠቀመው ለዛሬ። እነሱን ቲማቲሞች እንደዚህ አረግና አብሬያቸው ነው መጠብሰው ከዘይቱ እና ከነጭ ሽንኩርቱ ጋር እንደምታዩት። እንዲህ ከጠበስኩት በኋላ እንደምታዩት የቲማቲም ሶስ ነው ያደረኩት። የቲማቲም ሶስ ማርጌ አብሬ በደንብ ካዋሃድኩኝ በኋላ እንዲበስል እከድነዋለሁ ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ እና ሼር እንድታደርጉ ጠይቃለሁ። በቪዲዮ ላይ ደግሞ ሁልጊዜ ካሜንት የምታደርጉ ሼር የምታደርጉልኝን ከልብ አመሰግናችኋለሁ። እንደዚህ በደንብ እየበሰለ ሲመጣ ባዝሊ፣ ኦሪጋኖ እና ነጭ ሽንኩርት ደግሞ መጨረሻ እንጨምራለን። እነዚህን ከጨመርን በኋላ በደንብ ሚክስ ካደረግን በኋላ ትንሽ ከድነን ደግሞ እናበስለዋለን። አሁን በድጋሚ እንደምታዩት ቲማቲሙ ሙሉ ለሙሉ መብሰል አለበት። ሲበስል እንደምታዩት ይዋሃዳል ሙሉ ለሙሉ። እንዲህ በደንብ ከበሰለ በኋላ እናደርገው ምንድነው ወተት ግማሽ ኩባያ ነው የማደርገው። አሁን የምጨምረው ነጭ ሽንኩርት ነው። እንደምታዩት ነጭ ሽንኩርቱን ጨምሬ ትንሽ እንዲበስል ተጠብቀዋል 1-2 ደቂቃ። ከዛ በኋላ ወተት ግማሽ ኩባያ ሃፍ ኤንድ ሃፍ የሚባል ወተት አለ። ግማሽ ኩባያ እንደዚህ ካረኩኝ በኋላ በደንብ አድርጌ አዋህደዋለሁ። ካዋህድኩት በኋላ 1-2 ደቂቃ ከድኝ እንዲበስል አደርገዋለሁ። በነገራችን ላይ ብዙ ጊዜ ፓስታ ስንበላ ወይ መኮሮኒ ስንሰራ የተለመደ አሰራር ነው። ቲማቲም፣ ሽንኩርት ከዛ በኋላ ይቁላላል፣ ትንሽ በርበሬ እናደርጋለን፣ ስጎ ይሆናል ማለት ነው። ግን አሁን ይሄንን አይነት አሰራር ብንጠቀምና ብንለምድ ጤናማም ነው፣ ፕላስ ደግሞ ቆንጆ የሆነ ቴስት ነው ያለው። እንደምታዩት አሁን የጨመርኩት ስፒናች ነው። ስፒናች ካለ በአካባቢያችን ስፒናች እናደርጋለን፣ ከሌለም ያለ ስፒናች መስራት እንችላለን። ስለዚህ አሁን እንደምታዩት ስፒናቹን በደንብ ከአዋሃድ ነው በኋላ ከድነን ትንሽ 1-3 ደቂቃ እንዲበስል ካደረግን በኋላ የተቀቀለውን መኮሮኒያችንን በዚህ መልኩ እንቀላቅለዋለን ማለት ነው። መኮረኒውን እንደምታዩት በዚህ መልኩ ትቀላቅሉታላችሁ። እንዳልኳችሁ ስፒናች ከሌለ ምንም ችግር የለውም። በነበረው በሰራነው ሶስ መስራት እንችላለን። አሁን እንዳያችሁት በደንብ ተዋህዷል፣ ፓስታውን በስሏል። ከዛ በኋላ ቺደር ቺዝ እጠቀማለሁ፣ ወይም እናንተ የምትፈልጉትን አይነት ቺዝ መጠቀም ትችላላችሁ። ባናቱ ታረጉና 1-2 ደቂቃ ቺዙ እስኪቀልጥ ጠብቃችሁ ከፍታችሁ ታዋህዱታላችሁ ማለት ነው። ቴስቱን በጣም ነው የምትወዱት፣ በእርግጠኝነት ነው የምነግራችሁ። እንዲቀለል ያለ አሰራር ሰርተን በደንብ አድርገን መመገብ እንችላለን ማለት ነው። ቁርስ ጨጨብሳ በልተን ማታ ከሰዓት ደግሞ ይሄንን መኮሮኒ ከበላን በቃ በቂ ነው ማለት ነው ለአንድ ቀን። ባናቱ ያነኩት ስፒናች ነው፣ ፓርስሊ ነው። በዚህ መልኩ በስሎ ወጣ ማለት ነው እና ብዙ ጊዜ አይፈጅም። በጣም የሚጣፍጥ ነው። ቴስቱ ለየት ያለ ነው። እንደምትወዱት ተስፋ አደርጋለሁ። እንደምታዩት በደንብ የበሰለ ነው። ቺዝ አለው፣ ወተት አለው፣ ቲማቲሙ፣ ሁሉ ነገር ፕሮቲኑ በጣም ከፍተኛ ነው እና እንደዚህ እያደረግን ተጠቅመን መስራት እንችላለን በቀላሉ ማለት ነው። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ እና ኮሜንት አድርጉኝ። አብረን ስለነበርን ከልብ አመሰግናለሁ። መልካም ቆይታ፣ መልካም ጊዜ።